ስለዚህ so now it's recording ስለዚህ አሁን መጀመሪያ ላይ ምንድነው ማድረግ ያለብን of course ከኔትቢንስ ይልቅ ሌላ ተጨማሪ ሶፍትዌር ያስፈልገናል ስለዚህ መጀመሪያ ላይ ኔትቢንስ ልክፈትና ከዚህ በተጨማሪ ዋምፕ ሰርቨር ያስፈልገናል of course ዋምፕ ማሽናችን ላይ ስንጭን አብሮ ማአት ሶፍትዌሮች ይጫናሉ ስለዚህ አንዱ ከዛ ውስጥ MySQL ሰርቨር ነው ስለዚህ ያቺ ስትከፈት እናንተ ዌብሳይት ምናምን ሲሰሩ እንደምታውቁት እዚች ጋር ግሪን ስትሆን ሰርቨሯ ሬዲ ናት ስለዚህ ግሪን ስትሆን ልጠብቅና ከዛ ዳታቤዝም ቴብልም እዚህ ውስጥ ክሬት እናደርጋለን ማለት ነው ለምሳሌ እዚህ ጋር php my admin የሚል አለ እዚህ ውስጥ ይገባለሁ then of course ስትጭኑ ፓስወርድ ከሰጣችሁት ፓስወርድ ይጠይቃል ወይ ደግሞ ከዛ በኋላም ክሬት ማድረግ ትችላላችሁ ስለዚህ ባይ ዲፎልት እንደዚህ ይቀመጥና በኋላ ኮኔክሽን ስቴብሊሽ ስናደርግ ይሄን እንዳትረሱት ዩዘር ኔም ሩት ነው ፓስወርድ የለውም የኛ ሰርቨር ዳታቤዙ ደግሞ ሰርቨር ቾይዙ MySQL ነው MariaDB አለ ባይ ዲፎልት ይሄንን ነው የመረጥነው ጎ ያርኩ ነው then አሁን ለዛሬ ፕሮጀክት የሚሆን ዳታቤዝ ክሬት እናድርግ ለምሳሌ እዚህ ጋር just በግራፊካል ዩዘር ኢንተርፌስ ክሬት ማድረግ እንችላለን ነገር ግን በኋላ ጃቫ ላይ ሆነን ኮድ ስለምንጽፍ እንዳያስቸግረን አሁንኑ ራሱ በኤስኪዩኤል ነው መጻፍ ያለብን ማለት ነው በኮማንድ ስለዚህ እዚህ ውስጥ ኮዱን እንጽፋለን ከዛ እዚች ጋር ጎ የምትል በተን አለች ያቺን ስነካ ኤግዚኪዩት ይሆነልናል ማለት ነው ስለዚህ አሁን noise is coming please unmute your who is disturbing guys login ስታረጉ አውዲዮን ሙት አድርጉ database ነው አይደል መጀመሪያ ላይ ክሬት የምናደርገው ስለዚህ create database ከዛ ዳታቤዙ ስሙን እንሰጣለን ስለዚህ ለምሳሌ ለዛሬ ኤግዛምፕል አምቦ ኤግዛምፕል እንበል አምቦ ዲቢ እንበል ዳታቤዝ ኔሙ ማለት ነው ስለዚህ እዚህ ጋር መጥቼ ጎላለሁ ስለዚህ ዳታቤዙን አሁን ክሬት አደረገልኝ አሁንም SQL እላለሁ እዚህ ጋር ሜቢ መጀመሪያ ላይ ዳታቤዙን መምረጥ አለብን አሁን አምቦ ዲቢ የሚል አለ እዚህ ጋር ውስጡ ምንም ቴብል የለም ስለዚህ እዚህ ውስጥ ቴብል ክሬት እናደርጋለን ቴብል ክሬት ለማድረግ የምንጠቀመው ክሬት ቴብል ኮማንድ ነው ከዛ የቴብል ስም እንሰጣለን ክሬት ቴብል then ቴብል ኔም is what maybe student አሁን ቀለል ለማድረግ student ከዛ ኮሎሞኖች ይኖራሉ ለምሳሌ id maybe id እንበልና ታይፑን እንጽፋለን ኢንቲጀር እንዲሆን የምንፈልግ ከሆነ int name variable character ከዛ ሳይዝ ይፈልጋል ይሄኛው just 100 level ስንት ሌተር እንደሚቀበል ሌላው ቀለል ለማድረግ ግን this makes it simple and score እንበል score data type just integer ነው የሚወስደው ይሄም I think float ይቀበላል ነው double ነው እዚህ ጋር yes not there so int level directly በኋላ data type-ን explore አድርገናል ስለዚህ ይሄንን ሰራን ቴብሉን ክሬት ለማድረግ እዚህ ጋር ክሊክ አደርጋለሁ ኤረር ከሌለው ሰክሰስፉል ይለኛል ስለዚህ እዚህ ውስጥ ዳታ ማስገባት ከፈለኩ insert into ይጠቀማለሁ insert into ስፔስ የለውም ቴብል ኔም student ከዛ values ማስገባት የፈለገው በኋላ ይሄንን ሊንክ እናደርጋለን ቴክስት ቦክስ ጋር ማለት ነው ዩዘሩ እዛ ሲጽፍ እዚህ ጋር እንዲገባ ማለት ነው ግን just ሪቫይዝ እንዲታረጉ ነው ስለዚህ መጀመሪያ ላይ እኛ ቴብል ውስጥ ያለው አይዲ ነው እዚህ ጋር ኤክስፓንድ አድርገን ማየት እንችላለን ኮሎሞኖቹን አይዲ ነው ስለዚህ አይዲ ደግሞ ቁጥር ነው ስለዚህ በዚህ መልክ መጻፍ እንችላለን then name ጋዲሳ then score maybe ከመቶ ሊሆን ይችላል let me make it 75 ኮፒ እናድርግና በኋላ እቺን ቀይራታለን ኮፒ አረኩ then go error ከሌለው insert ነው you will see the success message and then again እንድገመውና ሁለት ከበደ 98 ዙም ስላረክ እንትን ሆነች ጎዚ ጋለች ስለዚህ አሁን ሁለት ዳታ አለን ማለት ነው ቼክ እናድርግ ሁለቱ ዳታ መኖሩ ስለዚህ ዳታ ሪድ ለማድረግ የምንጠቀመው ደግሞ ምን ይባላል just we need to use a select statement select all from then you need to pass the table name student
ሶ አውቶማቲካሊ ይሄ ቴብላችን ኩዌሪ አድርጎ ያሳየናል ማለት ነው። ሶ ናው ዊ ዱ ሃቭ እኛም ያስገባነው 2 ነው፣ እሱም ያመጣ 2 ነው። አይዲ 1 ጋድሳ ስኮሩ አለ። በዚህ መልክ እንጽፋለን ማለት ነው። in the same way አንድን ኮሎሞን ለብቻ ከፈለግ ደግሞ select all from student ብለን where መጻፍ እንችላለን። where id is equal to 1 ይሄን ብቻ እንዲያወጣልኝ ማለት ነው። go ስለዚህ id 1 ብቻ የሆነው አሁን ጋድሳ ብቻ ስለሆነ id 1 የሆነው ይሄንን ብቻ ያመጣልኛል። ዲሊት ማድረግ ከፈለኩ እንደዚሁ ማድረግ ይችላል ማለት ነው። አሁን ደግሞ አፕዴት እናድርግ። የሚቀረን ኮማንድ እሱ ስለሆነ አፕዴት table name student let's say set id is equal to 0 where id is equal to 1 ስለዚህ አሁን ይሄ ምን ያደርጋል? አውቶማቲካሊ id የጋድሳ 1 ነበር መጀመሪያ ላይ እንደምታስታውሱ id ወደ 0 ቀይር የጋድሳን እያልን ነው ማለት ነው አውቶማቲካሊ። ስለዚህ ራን አድርገን ቼክ ማድረግ እንችላለን። ሶ አሁን ደግመን select statement ከጻፍ ሶሪ ይሄን እንደገና ራን ካረግ የሚያመጣልን ይሄን ይመስላል። አሁን የጋድሳ አይዲ ወደ 0 ተቀይሯል ማለት ነው። 0 ጋድሳ ሶ አፕዴት ዲሊት በዚህ መልክ ነው የምንሰራው ማለት ነው። ኦኬ ስለዚህ ይሄንን በኋላ የጃቫ ፎርማችን ጋር እናገናኛለን ስንሰራ ማለት ነው። ሶ ወደ እንትን ልመለስና ወደ ፓወርፖይንታችን እዚህ ላይ ቴብል ክሬት እንደምናደርግ አይተናል። ስለዚህ ዳታቤዝ ላይ የሚሰራ ነገር ሁሌ 4 ነገር ወይ ክሬት ማድረግ ነው that means ኢንሰርት ማድረግ ነው ዳታ ከሆነ ወይ ቴብል ከሆነ ክሬት ማድረግ ነው ወይ ደግሞ ዳታ ውስጥ የገባውን ሪድ በማድረግ ሪፖርት ጀነሬት ማድረግ ነው ወይ ደግሞ ኮንቴንቱን መቀየር ነው that's update ወይ ደግሞ ማጥፋት ነው ዲሊት የምንለው ማለት ነው። ስለዚህ ዳታቤዝ ኦፕሬሽን ክሩድ ነው የምንለው ማለት ነው። ብዙ ጊዜ ክሩድ ኦፕሬሽን create read update delete የምንለው ማለት ነው። ሶ ከዚህ የሚለይ ነገር የለም ማለት ነው። ሶ SQL ኮማንዶቹን አሁን ስላወራን እናንተ ስታነቡ ግልጽ እንዲሆን እዚህ ጋር ኤግዛምፕሎችን አስቀምጫለሁ። ስለዚህ ይህን እያነበባችሁት መሞከር ትችላላችሁ ማለት ነው። ግን ኮንሰፕቱ ተመሳሳይ ነው። ይህንን ዳታቤዝ ኮርስ ላይ ስለምታውቁት ማለት ነው። ሶ let's go to the important part of this lecture it's about accessing database from application። ስለዚህ ፎርም የሆነ ነገር ሰርተን ፎርማችን ላይ ሆነን እንዴት አድርገን አክሰስ እናደርጋለን። ስለዚህ አሁን ወደ ኔት ቢንስ እንሂድና ኢንተርፌሱን ዲዛይን ካደረግን በኋላ ወደዚህ እንመለስ። ሶ ሌትስ ጎ ፎር the java ኔት ቢንስ come on ለምን አይከፍትልኝም? አሁን ከፈተ። ስለዚህ አሁን አዲስ ፕሮጀክት ክሬት እናድርግና እዚህ ጋር ያሉትን ሁሉንም እንዝጋው። ክሎዝ ኦል ልበልና then file new project maybe we can say student management system እንበለው። ከዛ አሁን እዚህ ጋር ኢንተርፌስ ያለው ነገር ስለምንሰራ ሜይን ክላስ አያስፈልገንም። አሁን ለምን ፎርም ነው ከፎርም እንዲነሳ ስለምንፈልግ ማለት ነው። ስለዚህ ኔክስት አልኩ። ሶ እቺ ስትራክቸር መጣችልኝ ማለት ነው። ስለዚህ ይሄን ከፍታለሁ። ምንም ነገር የለውም። ሶርስ ፓኬጅ ኤክስፓንድ ስናደርግ ምንም ነገር የለውም። እዚህ ጋር እንደሚታዩት I think you are getting my screen. Yes. Okay. So እዚህ ጋር አሁን የሚቀረን ምንድነው? ፎርም መጨመር ነው። እዚህ ጋር ራይት ክሊክ አድርገን ጄፍሬም ፎርም። ስለዚህ ለፎርሙ እንሰጣለን። ሜቢ ሆም ማለት እንችላለን። ይሄንን ሆም ፔጅ ሊሆን ይችላል። ሆም አድርጉት። ዜን እቺን ትንሽ እናሳድጋትና ጀስት ሳም ሪል የሚመስል ነገር እንስራ። ሶ እዚህ ላይ የሚያስፈልጉት ነገሮች አሉ። ማአት ሌብሎች ያስፈልጉናል። ስለዚህ ሌብል ጀስት ኢንፎርሜሽን ዲስፕሌይ ለማድረግ ብቻ ነው ጥቅሙ። እስቲ ማአት ሌብል ኮፒ ፔስት ላድርግና ላብዛው። ኮፒ ፔስት ፔስት የምንጠቀም ካለ ማለት ነው። አሁን ደግሞ በዛ መሰለኝ ያ አንድ ሁለት ለምን ቴብል ላይ ስንት አለን? 3 ኮሎሞን ስላለው የኛ ቴብል እስቲችን እንደዚህ እናርክ 2 3 ይሄኛው ኤዲት ቴክስት ልና ዌልካም ቱ ስቱደንት ማኔጅመንት ሲስተም ጀስት ኢንተርፌሱ ላይ እንዲታይ ነው። ምንም የሚሰራልን ሌላ ነገር የለውም። እዛ ጀስት ፕሮፐርቲ ውስጥ እንግባና ሜቢ
ሄደር ስለሆነ ቦልድ አድርገን ትንሽ ፎንት ሳይዙን ጨምር። ያ እችን እንደዚህ እናርጋት። then ለዚህኛው ለምሳሌ መጀመሪያ ላይ ያለው ስቱደንት አይዲ ነው። እቺኛውስ ስቱደንት ኔም። እናንተ ደግሞ ፈርስት ኔም ሚድል ላይ ምናምን ማለት ትችላላችሁ ሲሰሩ ፕሮጀክታችሁን ሲሰሩ። ከዛ ስኮር የሚላለን መጨረሻ ላይ። ሶ ይህን ራን ስናደርግ እንግዲህ let me add ፎንት ሳይዙን ትንሽ ልጨምረው በደንብ እንዲታይ። just keep me bold come on እቺንም እንደዛው ፎንት ቦልድ 18 እናድርገው። ይሄም ዲፎልቱ ያ ሶሪ ፎንት ይሄኛ ነው ቦልድ 18። ከዛ አሁን ይሄን ራን ብንል ምንድነው የሚመጣው? just እቺ ፎርም ትመጣለች ማለት አፕሊኬሽናችን ይሄ ነው። ስለዚህ አሁን የምናስገባበት ቦታ ደግሞ ያስፈልጋል ስቱደንት አይዲ እና ሌብል ስለሆነ ይሄ ክሊኬብል አይደለም። ስለዚህ ጄ ቴክስት ቦክስ ያስፈልገናል ማለት ነው። ስለዚህ ቴክስት ቦክሶቹ ጽሁፍ የምናስገባበት ቦታ ማለት ነው። ስለዚህ ቴክስት ፊልድ አለ እዚህ ጋር። ይሄንን ኮፒ እናርግ። ኤዲት ቴክስት ውስጥ ያለው እናጥፋና ኔም እንሰጣለን ቫሪያብል ኔም። ስለዚህ ቴክስት አይዲ ኮፒ እናርግና ይሄንን ራሱ ሶሪ ሌብል ነው እንደ ኮፒ ያደረኩት change variable name. Yeah, this one is correct. ሁለት ትንሽ እናስጠጋት። ይሄንም ትንሽ of course 50-50 ነው። ጃቫ ላይ አፕሊኬሽን ስንሰራ 50% የሚይዘው ዲዛይኑ ነው። 50% ደግሞ ያው ኢምፕሊሜንቴሽን ክሊክ ኢቨንት መጻፍ ማለት ነው። ሶ ለዚህም ስም እንስጠው txt student name and I give the variable name for this one too txt score done። አሁን ቢያንስ የምናስገባበት እንትን አለ እዚህ ጋር አለ። እዚህ ጋር የሆነ ነገር መጻፍ እንችላለን፣ እዚህ ጋር መጻፍ እንችላለን፣ እዚህ ጋር መጻፍ እንችላለን። what is next? በተኖች ያስፈልጉናል። አሁን ዳታቤዝ ጋር እናገናኝ ነው በኋላ። ዞሮ ዞሮ አላማችን እሱ ነው። አንድ በተን አለን። ይሄንን ምን ልበል? እሺ add or register ማለት እንችላለን። ኦኬ ስለዚህ ፕሮፐርቲ እዚሁ ልቀይርና ፎንቱን ደጋግሞ እንዳይጠይቀኝ እንደዚህ ላድርገው። ያ ሶ ኮፒ then paste 3 ሜቢ አራተኛ ላይ የሚያስፈልገን ከሆነ አንድ ልጨምር። አራት አይደለም ዳታቤዝ ላይ የምንሰራ ስራ አራት ነው። ወይ ክሬት ማድረግ ነው ወይ ሰርች ማድረግ ነው። ቺን ሰርች እንላለን። ወይ ደግሞ አፕዴት ማድረግ ነው ወይ ደግሞ ዲሊት ማድረግ ነው። ሜቢ በኋላ ሌላ ነገር ካስፈልገን ጨምሩ። እሱ to be done just ቀይራለን በኋላ። ሶ እነዚህ በተኖች አሉ። ለእያንዳንዱ በተን ቫሪያብል ኔም እንሰጣለን። በተን ከሆነ btn ብለን register just you can give it any name but as a rule of thumb you need to make it like this one btn ከዛ ቴክስቱ እንዳለ መጻፍ search btn update btn delete ያ ይሄንን በኋላ እናደርጋለን። ስለዚህ አሁን ራን እናርግና ነው ምን እንደሚመስል this is our system. of course አይሰሩም በተኑ ክሊክ ኢቨንት ስላልጻም አይሰሩም፣ ግን ይሄን ይመስላል ማለት ነው። ስለዚህ አሁን አላማችን ምንድነው? ሬጂስተር ስንል ያ ዳታቤዝ መጀመሪያ ላይ ክሬት ያደረግነው ዳታቤዝ ጋር ሄዶ ኮኔክት እንዲያደርግኝ እዛ ውስጥ ሄዶ እንዲከትልን። ሰርች ስንል ለምሳሌ ስቱደንት አይዲውን ከጻፍ ስሙንና ስኮሩን እንዲያወጣልን እናደርጋለን። አፕዴት ስንል ምናልባት ስቱደንት ኔም ከተሳሳት እዚህ ጋር ስንጽፍ እንዲያስተካክልልን ወይ ደግሞ ስኮሩ ስህተት ካለው ያንን እንዲያስተካክል፣ ዲሊትም እንደዛው ያንን በአይዲ ዲሊት እንዲያደርግ ነው ማለት ነው። ሶ ያንን እንሰራለን። ሌላው በተጨማሪ የሚያስፈልገኝ kind of report all registered student የሆነ ነገር እንዲያወጣልን እንፈልግ ከሆነ just እዚህ ጋር አንድ ቴብል መጠቀም እንችላለን። like
all registered students ይሄ ምን ያደርጋል ዳታቤዝ ላይ ያለው ሁሉንም ፌች አድርጎ ቴብሉን ሙሉ ወደዚህ እንዲያመጣልን ማለት ነው ስለዚህ ጄ ቴብል የሚባል አለ እዚህ ጋር ቴብል አለ እንደምታዩት ቺን ጎትተን እዚህ ጋር እናመጣታለን ስለዚህ አሁን ራን ስንል አሁን ምንም ነገር አታመጣም ግን በኋላ እዚህ ላይ ከዳታቤዝ መረጃ እንዲያመጣልን እናደርጋለን ማለት ነው ቀጥታ ይሄኛው ቴብል ጋር ለማገናኘት ማለት ነው ከዚሁ ጋር in real time ያሳየናል በኋላ ዳውንሎድ ወደ CSV ፋይል እንዲቀይርልን ከፈለግ ያንኑ ቀጥታ መጠቀም እንችላለን ማለት ነው ሶ ይሄኛው ኢንተርፌሱ በቂ ነው እናንተ ደግሞ ፕሮጀክት ሲሰሩ ሪል ታይም ጥሩ ነገር ከለሩ ምኑ ካምፓኒውን እንዲመስል ማድረግ ትችላላችሁ ማለት ነው ግን የፈለገ ሲስተም ይሁን ከዚህ አይወጣም ከዚህ አራቱ ማለት ነው እና ሪፖርት የሚል ነገር ሜቢ ልጨምሩ ትችላላችሁ እዚህ ጋር ማለት ነው ሶ ለጊዜው ይሄንን ልዝጋውና ሜቢ እቺን ልቀይራት አሁኑ ራሱ ቱ ቢ ደን ከመንል just show all የምንል ስለዚህ show all የሚለው ክሊክ ስናደርግ እዚህ ውስጥ ሁሉንም ዳታ ያወጣልናል ማለት ነው ከቴብሉ አምጥቶ እዚህ ላይ ዲስፕሌይ ያደርግልናል ሶ አሁን ምንድነው ማድረግ ያለብን ስለዚህ አሁን ወደ ስላይዱ እንመለስና እንየው አንዳንድ የሚያስፈልጉ ነገሮች አሉ so how we are going to establish a link between our application and database ስለዚህ ሁሌ ዳታቤዞች ሲሰሩ ከአፕሊኬሽን ኢንዲፔንደንት ነው ዲዛይን የተደረጉት so they don't care about the application or the kind of system or programming language you are using to develop a given system whatever it is they always provide the driver that allows the communication between your application and the database ስለዚህ ድራይቨር ያስፈልገናል ማለት ነው ስለዚህ ለምሳሌ MySQL እና ጃቫ ለማገናኘት MySQL ድራይቨር ያስፈልገናል ከኦራክል ጋር ከሆነም ኦራክል JDBC ድራይቨር ያስፈልገናል የሞንጎዲቢ ከሆነም የሞንጎዲቢ ድራይቨር ያስፈልገናል ማለት ነው ስለዚህ ያንን መጨመር አለብን ኔትቢንስ ከሆነ ያስቸግርም አብሮ ስላለ ላይብረሪውን ብቻ ኢንክሉድ እንዲያደርግ መንገር ነው በዚህ መልክ ማለት ነው አፕሊኬሽናችን የተለያየ ዳታ ሶርስ ጋር ማገናኘት እንችላለን አንድ ዳታው ሜቢ አክሰስ ላይ ሊኖር ይችላል ሌላኛው MySQL ላይ ሊኖር ይችላል ሌላኛው Oracle ላይ ሊኖር ይችላል you don't need to worry about that as far as you have the driver that allows you to establish a connection between your Java class and the backend database so ስለዚህ እዚህ ጋር የምንጠቀመው JDBC የሚል ኮንሰፕት እንጠቀማለን ማለት ነው ጃቫ ላይ so this is a kind of API that allows you to manipulate the remote database okay so application programming interface ነው ማለት ነው ስለዚህ ምንድነው የሚያደርገው ጃቫ ላይ ሆነን ተመሳሳይ ኮማንድ መጻፍ ያስችለናል ማለት ነው እዛ ጋር MySQL ላይ ስንጽፍ ነበር create table ምናምን ብለን እዛ ላይ እንደሰራ ነው ቀጥታ ጃቫ ላይ ሆነም ያንን ኮማንድ መጽፈን query እንድንፈጽም ያስችለናል that's the beauty of JDBC or Java database connectivity ማለት ነው so ለዚህ ክላስ እኛ ፎከስ የምናደርገው ኮማንዶቹም MySQL ጋር የተገናኙ ናቸው so the same things applies for the Oracle just you need to make slight change to the driver and the path in order to establish a link between your application and the Oracle database so መጀመሪያ ላይ Java database connectivity ለመስራት መጀመሪያ ላይ የምናደርገው driver manager ሎድ ማድረግ አለብን ስለዚህ ያን ለማድረግ of course ኮማንዶች ይኖረናል ያንን በድራይቨር ኮኔክሽን ኢስታብሊሽ እናደርጋለን ከዛ በኋላ ፖርቱን ይከፍትልናል ማለት ነው ለምሳሌ የኔ ፒሲ ላይ የተጫነው MySQL 8080 ነው ፖርት ነምበሩ ስለዚህ I don't need to type localhost ብዬ ስላሽ ካርድ ቀጥታ አክሰስ ማድረግ ይችላል ማለት ነው so just this is the example ለምሳሌ ይሄ ፖርት ነምበሩ ከተቀየረ የዲፎልቱ ካልሆነ ማለት ነው this is not the default one ስለዚህ ይሄ ከተቀየረ just በዚህ መልክ ነው የምንጽፈው ማለት ነው አሁን እዚህ ጋር ቴስት የምትለው ዳታቤዝ ኔም ናት እኛ AmboDB ነው የሚለው በኋላ ያችን ይሄንን AmboDB እናደርጋለን ማለት ነው so you need to provide the URL to your database server so this can be a remote server of course አሁን የኔ ማሽን ላይ ከሆነ ሎካል ሆስት ይላል remotely IP-ውን የምናከሆነ ወይ ደግሞ ዶሜን ኔም ሲስተሙን የምናከሆነ ያ ዳታቤዝ ሰርቨር የተጫነበት ቦታ ያንን በዚህ ሪፕሌስ እናደርጋለን ማለት ነው
ኦኬ በዛ መልክ ነው የምንሰራው ስለዚህ እዚህ ላይ ትርጉሙ ምንድነው JDBC ስንጽፍ we are specifying the API we are going to use and this one is the type of database server that we are going to use and again the server machine that's running your database in our case it is a localhost because I do have it on my machine and then there is a port number by default you don't need to specify this one and finally you need to write the database so ያንን ካረግ በትክክል ኮኔክሽኑን ስታብሊሽ ማድረግ እንችላለን ማለት ነው so ከዛ ይልቅ ግን እናንተም እንደምታስታውሱት ይሄን ሎጊን ለማድረግ ብዙ ነገር ይጠይቀናል ጠይቆንም ነበር ለምሳሌ ይሄን ልዝጋውና እንደገና just let me resume this one one ላይ ሲመጣ ቀጥታ ያስገባኝም ይዩት ቀጥታ ያስገባ so there is authentication is you need to provide your username password and service choice like that we need to provide the username and the password to your remote connection in addition to the pass እንደዛ ካልሆነማ remotely criminal እንደፈለገ የሌላ ሰው ዳታቤስ አክሰስ ማድረግ እንችላለን ማለት ነው ሰርቨሩ ስለዚህ ዩዘርኔም እና ፓስወርድ እኛም እዚህ ጋር ሆነን መላክ አለብን ማለት ነው so ለምሳሌ in our case the username is root because you can see it is root and the password is empty so empty ያረግ ከዛ driver manager.get connection ብለን ሶስት ፓራሜትር ፓስ እናደርጋለን the first one is the URL this one and the second one is user this one and the third one is a password በዚህ መልክ ኮኔክሽን መክፈት እንችላለን ማለት ነው ትክክል ከሆነ ከዛ በኋላ create read delete update ሁሉም ነገር መስራት እንችላለን ማለት directly so that's the first step or the first thing that we need to do okay ከዛ ሌላ ኮማንድ መጻፍ እንግዲህ አሁን SQL ስቴትመንት ልንጽፍ ነው so ሁለት አማራጮች አሉ prepared statement እና ኖርማል ስቴትመንት የምንላለ ስለዚህ የምንጠቀመው ሞር አድቫንስድ የሆነው prepared statement ስለሆነ እሱን እንጠቀማለን ለምን ካላችሁ prepared statement like it will avoid like the concept of SQL injection remotely criminalu SQL injection ምናምን እንዳይረግ ሲስተማችን እንዳይጠቃ በራሱ ፕሮቴክት ያደርግልናል ማለት ነው ስለዚህ ያንን ስንጽፍ of course መጀመሪያ ላይ SQL statement መጻፍ አለብን sorry ለምሳሌ data read ስናደርግ select all from user list where user id is equal to ብለን ጥያቄ ምልክት እናደርጋለን ስለዚህ እቺን በኋላ ፓስ እናደርጋታለን statement.set string ብለን one መጀመሪያ ላይ የጻፍነው ጥያቄ ምልክት then we need to provide this value ከዚህ ነው የሚያገኘው ማለት ነው in this way it will minimize the effect or the impact of the SQL injection so ኮማንዱን በኋላ እንመለስበታለን so ለየት የሚያደርገው ምንድነው ከአራት ኦፕሬሽን ዳታቤስ ላይ እንሰራለን ብለናል create read delete update create ሲሆን delete ሲሆን update ሲሆን ዞሮ ዳታቤዛችን ወይ ደግሞ ቴብላችን አፌክት ያደርጋል ነገር ግን read ስናደርግ ምንም የሚቀይረው ነገር የለም ዳታ ብቻ ይዞ ኮፒ አድርጎ ወደ ሜሞሪ ማምጣት ስለሆነ ማለት ነው ስለዚህ እነዛን ራን ስናደርግ ወይ ደግሞ ስቴትመንታችን ኤግዚኪዩት ስናደርግ we have two class of execution the first one is execute query and you need to use this one only for the select statement other than that you need to use execute update because you are making some changes to your database or table and the remaining part is the same okay so this is the only critical difference that you need to make while making change to your database or making a query to your database so that's the only difference that we need to explicitly type in coding later on so ለምሳሌ ይሄኛው መጀመሪያ ላይ ኮኔክሽን መክፈት ነው ብለናል ዋና ስራችን ስለዚህ ኮኔክሽን ክሬት ለማድረግ just you need to call the driver manager.get connection and then you need to pass the URL to your database የት ነው ያለው የናንተ database IP database name username password ያንን እንሰጣለን ከዛ የራሳችን SQL statement ጽፋለን ማለት ለምሳሌ እዚህ ጋር prepared statement is equal to እቺን የተከፈተች ኮኔክሽን ነው የምንጠቀመው connection.prepare statement insert into student values ጥያቄ ምልክት values ቀጥታ እዚህ ጋር እንጽፍ አሁን ማለት ነው
ለብቻ እዚህ ጋር አድርገን ነው የምንጠቀመው ፕሪፔል ስቴትመንት ዶት ሴት ኢንት ኢንቲጀር ከሆነ ለብቻ ኢንት ብለን አንድ የምትገልጽልን እዚህ ጋር ማወቅ ያለባችሁት መጀመሪያ ላይ ያለች ጥያቄ ምልክት ማለት ነው እዛ ጋር ሄዶ የሚገባ ቫልዩ ስፔሲፋይ ያደርግነው set string ብዬ 2 ስንል the second ጥያቄ ምልክት so this will come here መጨረሻ ላይ execute update እንላለን የከፈትነውን ኮኔክሽን እንዘጋለን that's it but whatever it is you need to put inside the try catch block try ሲሆን true ወይ ደግሞ error ከሌለ እዚህ ውስጥ ያለው ፓርት execute ይሆነልናል error maybe እናንተ ኢንሰርት ያደረጋችሁት በማል ኔትወርክ ከጠፋ ወይ የሆነ error ከመጣ ደግሞ በካች ስቴትመንት ያንን ካፕቸር እናደርጋለን then you can print it okay so በዚህ መልክ ያንን ሞኒተር ማድረግ እንችላለን actually ሪከርድ ያደረኩ ስለሆነ እቺ ታይም አውስ ከሆነች ዳታው ልጥፋ ስለሚችል አሁን 4 ደቂቃ ነው የሚቀረን ሪሎግን ማድረግ ስላለብን ማለት ነው ስቶፕ ላርግና ሪከርድ ያደረኩትን ዳውንሎድ ላርግ ከዛ ተመልሰን እንገባለን ማለት maximum it will take 3 or 4 minutes and I will come back later on join አርግም ማለት ነው በተመሳሳይ ሊንክ so end meeting